ተስፋይ ምስጢር ነው። የተሰራው ከመሬት በታች አይደለም፣ ከመሬት በላይ ህዝብ የሚያውቀውና ህዝብ ሱማ ተራራ ጫፍ ላይ ነው የሚል ነገርም ሰምቻለሁ። አዎ፣ እና ህዝብ የሚያውቀው ስለሆነ እኔም በተወሰነ ደረጃ ስለማውቀው ነው ምነግር ያለሁኝ። እና አቶ ስብሐት ነጋ የራሳቸውን ቤተ መንግስት እንግዲህ አድዋ ቤተ መንግስት አልነበረም፣ አሁን ለመጀመሪያ ጊዜ ሰርተዋል። ጥሩ ነው ከኖሩበት እንግዲህ ማለት ነው። ግን ዞሮ ዞሮ ያው የህዝብ ንብረት መሆኑ ስለማይቀር መስራታቸው መልካም ነው። አዲስ አበባም እኮ ፎቅ መስራታቸውን ወደነዋል። ተሸክሞት አይሄዱም። ያ የአድዋውንም ተሸክመው ወደ አስመራ አይሄዱም እንግዲህ፣ ወይም ወደ ካርቱም አይወስዱትም። እዛው ይጠብቀናል። ግን ይሄ የአድዋው ቤተ መንግስት ወደ ዱባዩ አካውንት ደግሞ ያንደረድረኛል። ዱባይ ውስጥ ከዓለም ሰባተኛ ኢንቨስትመንት ኢትዮጵያውያኖች እንደያዙ ይነገራል። እርስዎ የበለጠ ሊያውቁ ይችላሉ፣ ሙያዎትም ስለሆነ ወደፊት ስለ እርስዎ ታሪክ ደግሞ ስንወያይ የምናነሳው ይሆናል። ከዛ ከሰባተኝነቱ ውስጥ ደግሞ 90% ከዚህ ከቤተ መንግስቱ ንክኪ ጋራ ኔትወርክ ያለው ነው ይባላል። ይሄ እንዴት ነው? እንግዲህ ይሄ ያው ዓለም አቀፍ ተቋማት ያወጡት መረጃዎች ናቸው። እንግዲህ የሚገልጸው ኢትዮጵያ ሰባተኛ ነች አረብ ኤምሬት ውስጥ አቡዳቢ ዱባይ ውስጥ ማለት ነው። ከዛ ውስጥ እንግዲህ ያው በተለያዩ መንገድ ኢንቨስቲጌት ተደርጎ የተገኘው 90% ከዚህ ከስብሐት እንዴት ስብሐት ነጋ ኔትወርክ ውስጥ የማይወጣ ነው። ቤተ መንግስታዊ ከዚህ ከስብሐት ነጋ ቤተ መንግስት ውጭ አይወጣም። 90% እንግዲህ እንደ ባለኝ ኢንፎርሜሽን ባለው መረጃ ማለት ነው። ግልጽም ነበር እኮ አሁን ሰሜን አሜሪካ ብንሄድ የነዚህ ባለስልጣን ልጆች ከ80,000 ዶላር በታች መኪና የሚገዙ አይመስለኝም። አይዟት አይነኳትም። በሚሊዮን የሚያወጣ 250,000 ዶላር የሚያወጣ መኪና የሚገዙ ሰዎች ናቸው። ንብረት አላቸው። እንደው አንዳንዱ የምትሰማው በጣም የሚዘገንን ነገሮች የሚያደርጉት አለ። የነማ ልጆች ናቸው እነዚህ በሙሉ አሁን ትግራይ ውስጥ መሽገው ያሉት? ስብሐት ብትል የአባይ ብትል የጀነራሎች ልጆች በሙሉ ብትል የስዩም መስፍንም ይባላል የስዩም መስፍን ልጅ ብትል በሙሉ እነዚህ ፍጹም አሜሪካዊ የማይኖረውን ኑሮ ይኖራሉ። አሜሪካ የማይኖርበት ቤት ውስጥ ነው የሚኖሩት። ግን እነሱ እዚህ ሆነው ደግሞ እንደገና ምስኪኑን የገበሬውን ልጅ ደግሞ እንደገና ለጦርነት እየጋበዙት ነው። ያም ነው የኔ አንዱ ትልቁ ስጋቴ፣ ዳግም ወጣቱ መታለል እንደሌለበት ነው። ቆም ብሎ ማሰብ አለበት። ለማን ነው መሞተው ብሎ ማሰብ አለበት። በእርግጥ ትግራይን የሚወር ኃይል አለ ወይ ነው እኔ ነግሬያለሁ። ትግራይን የሚወር ኃይል ካለ እኔ እዚህ አልቀመጥም። የመጀመሪያው ሰው ህጅት ግንባር ላይ መስመር ላይ መወድቅ ሰው ነው። እና ትግራይን የሚወር ኃይል አለ ወይ ብሎ ቆም ብሎ ያስብ። ይህን የሴራ ፖለቲካ እየነገር ነው ነው ከ67 ጀምሮ የህዝብ ትግል የቀማ ወረበላ ድርጅት ነው እዚ ያለ ወረበላ ስብስብ ነው። ቀማኛ ከሱ አስተሳሰብ ውጭ ሌላ አስተሳሰብ እንዳይኖር ቢፈልግ ነው። 90% የዱባይን እና የአቡዳቢ አካውንት ያጨናነቀው ራንች ሁሉ ገዝተዋል፣ ደሴት ሁሉ ገዝተዋል የሚባሉ ሰዎች እኮ አሉ። ደሴት ሁሉ አላቸው የሚባሉ ሰዎች ሁሉ አሉ። ትልልቅ ቢዝነስ ውስጥ ሼር ያላቸው አሉ። ለንደን ሁሉ የገዙ እኮ አሉ። ስቶክ የገዙ በሚሊዮኖች ኢንቨስት የሚያደርጉ አሉ። እነዚህ ከየት አምጥተውት ነው? ትናንትና ኢህአዴግ ሲገባ እኮ ባዶ እግሩን የሄደ ነበረ። ዛሬ አዲስ አበባ ውስጥ 3-4 ፎቅ ያለው ሰው አለ፣ ከነሱ ኔትወርክ ውስጥ ስላለ ማለት ነው። ከመሬት ተነስቶ ከውጭ መጥቶ ብሪፍ ኬዙን ይዞ መጥቶ እዚህ ቢሊዮነር የሆነ ሰው አለ። ምን ስለሆነ ነው? ከሌላው ኢትዮጵያዊ ምን የሚለየው ነገር አለ? እና በጣም የሚያሳዝነው ደግሞ ኢትዮጵያን ዘርፈው እንደገና ትግራይ ሄደው ትግራይን በአውራጃ ከፋፍለው እንደርታን፣ ራያን፣ አጋሜ፣ ክልተው ላሉ፣ ተንቤን እንደ ጠላት የሚያዩት ነገር ነው። ይህንን አካባቢ ቢችሉ በኬሚካል ማጥፋት ይፈልጋሉ። በእርግጥ አሁን ኬሚካል ፋክተሪ እየሰሩ ነው። እንደርታ ውስጥ ለመቀሌ በጣም ቅርብ የሆነ ለምለም መሬት ላይ ሄደው ኬሚካል ፋክተሪ እየሰሩ ነው። እንግዲህ ኬሚካል ፋክተሪ ሰሞኑን ቤይሩት ውስጥ ምን እንዳደረገ አይታችኋል፣ ፈንድቶ። ያ ኬሚካል ፋክተር ቢፈነዳ መጀመሪያ የሚጠፋው የእንደርታ ህዝብ ነው። እዛ አካባቢ ያለውን የኩያ ህዝብ ነው። ያ የኩያ ህዝብ ደግሞ ለነሱ መርዛቸው ነው። ቀደማዊ ያን የተመሰረተበት ነው። አሁንም ቢሆን የኩያ ልጆች ብዙ ገለዋል፣ ብዙ አስረዋል፣ ብዙም የሚቃወማቸው ነው። እና እንደርታን በተቻለ መጠን በዘር ደረጃ ለማጥፋት ነው። በቃ ራያን በዘር ደረጃ ለማጥፋት ነው። አጋሜ፣ ክልተ ላሉ፣ ተንቤንን በዘር ደረጃ ለማጥፋት ትልቅ ዘመቻ እየተካሄደ ነው። ኢኮኖሚካሊ ድሃ እንዲሆን አድርገውታል። ሴፍቲ ኔትወርክ ውስጥ ስንዴ እየሰጡ ዘይት እየሰጡ እንዲኖር አድርገውታል። የራሳቸውን ሀብት ደግሞ ያው መነሻ ጥያቄያችን በቢሊዮን እያወሩ ነው የዱባዩ አካውንት ስለሆነ